እዚህ ቪዲዮ ላይ የምናየው ሜሪንግ ቮሊዩም ኦፍ ሊኪውድ የሚለውን ይሆንና ነገር ግን በደንብ እንድንረዳ ወይም አንደርስታንድ እንድናደርገው ምን እናረጋለን ጥያቄዎችን እንሰራለን እዚህ ላይ ስለዚህ የምንሰራው ጥያቄ ምንድነው የሚሆነው ከአንድ የፈሳሽ ዩኒት መለኪያ አሃድ ወደ ሌላኛው መለኪያ አሃድ እንዴት አደርገን መቀየር እንችላለን ለምሳሌ አሁን ከሜትር ኪዩቢክ ወደ ሊትር ወይም ከሚሊ ሊትር ወደ ዴሲ ሜትር ኪዩቢክ ከነዚህ አይነት የፈሳሽ መለኪያ ዩኒቶች ከአንዱ ወደ አንዱ እንዴት አደርገን መለካት እንችላለን የሚለውን በዋናነት የምናይበት ቪዲዮ ነው የሚሆነው ማለት ነው ስለዚህ ጥያቄውም እዚህ ምንድነው የሚለን a small pool is long, wide, and 2 ይለናል አሁን እያለን ምንድነው ማለት ነው አንድ አነስ ያለች የውሃ መዋኛ ገንዳ ርዝመቷ 8 ሜትር ነው ከዛ ስፋቷ ደግሞ ሜትር ቢሆንና ወደ ታች ጥልቀት ደግሞ ወይም የማዋኛ ገንዳው ጥልቀት ይሄ የጉድጓዱ ጥልቀት ደግሞ ሁለት ሜትር ዲፕ ቢሆን ወይም ደግሞ ሁለት ሜትር የሚያክል ጥልቀት ቢኖረው ይለናል ሶ ዋት ኦፍ ዋተር ኮንቴንድ ኢን ዘ ፑል አያችሁት ስለዚህ እዚህ መዋኛ ገንዳ ውስጥ ያለው የውሃ መጠን ምን ያክል ነው በምን በምን እንግለጸው ያንን አንደኛ በሊትር ይለናል እዚህ ጋር ሁለተኛስ በሚሊ ሊትርስ እንገልጸው በሴንቲሜትር ኪዩብስ እንገልጸው በሴንቲሜትር ኪዩብስ ስንገልጸው ምን ያክል እንደሆነ ካልኩሌት አድርጉ ነው የሚለም ማለት ነው ስለዚህ ይህንን በምንሰራበት ጊዜ አሁን ከዚህ በፊት በተለያየ ቪዲዮ የተለመየ መጽሐፍም ላይ አይታችሁት ሊሆን ይችላል እነዚህን የዩኒት ኢኪቫላንት ወይም ደግሞ ከአንድ ዩኒት ወደ ሌላ ዩኒት ስንቀይር የምንጠቀምባቸውን ቁጥሮች ማወቅ ተገቢ ይሆናል ማለት ነው የመጀመሪያው አንድ ሜትር ኪዩ ስንት ሊትር ነው አንድ ሜትር ኪዩ ብያልን የምንጠራው አንድ ሺህ ሊትርን ነው ስለዚህ አንድ ሜትር ኪዩ የሚመዝን ወይም ደግሞ አንድ ሜትር ኪዩ የሚይዝ ይዘት ያለው አካል አንድ ሺ ሊትር ጋር እኩል ነው ማለት ነው አንድ ሊትር ማለት ደግሞ አንድ ሺ ሚሊ ሊትር ነው የሚሆነው አንድ ሊትር ማለት ደግሞ አንድ ደሲሜትር ኪዩብ ጋር ተመሳሳይ ይሆናል አንድ ሚሊ ሊትር ማለት ደግሞ አንድ ሴንቲሜትር ኪዩብ መሆኑን በደንብ እናውቃለን ወይም ደግሞ የተለያየ ነገር ላይ ሊሆን ይችላል እነዚህን ቁጥሮች ካገኘን ከአንዱ ወደ ሌላኛው ዩኒት እንዴት አድርገን መቀየር እንችላለን የሚለውን በደንብ እናያለን ማለት ነው አሁን የመጀመሪያ ስራችን የሚሆነው ቮሊዩሙን እንዴት አድርገን ነው የምናሰላው አሁን ካያችሁት እንግዲህ ይሄ ስዊሚንግ ፑል የራሱ የሆነ ሌንግዝ የራሱ የሆነ ዊድዝ እና የራሱ የሆነ ሄት ወይም ዴብዝ አለው ማለት ነው ስለዚህ ቮሊዩም ስንሰራ ምንድነው የምናደርገው ብለናል እንደዚህ አይነት ኦብጀክት በሚሆኑበት ሰዓት በሰዓት ቮሊዩማቸውን ለመስራት ምንድነው እናረጋገው ሌንግ ዙን እና በሄት እና ባዛለን ብለናል አይደለ ስለዚህ ቮሊዩም ማለት ኢዝ ኢኳልስ ሌንግዝ ሌንግስ ታይምስ ዌድስ ታይምስ ሄት አድርገን እንሰራለን ማለት ነው አሁን ሌንግዙ ስንት ነው ብለናል 8 ሜትር ስለዚህ ለንግዝ ኤት ሜትር ነው ስለዚህ 8 ሜትር ታይምስ ወዲዙ 5 ሜትር ነው ሲባዛ በ ሜትር ሲባዛ ደግሞ ሁለት ሜትር ነው በ ሜትር እናባዛለን ማለት ነው ስለዚህ አድርገን በምንሰራበት ጊዜ ሲባዛ ስንት ነው ይሆናል ስንት ይሆናል በሁለት ከተባዛ ደግሞ ይሆናል ማለት ነው ቮሊዩሙ ስንት መጣ ማለት ነው ሜትር ኪ ስለዚህ ይሄ ፑል የሚይዘው የውሃ መጠን ሰማኒያ ሜትር ኪ ውሃ ይይዛል አለ ነገር ሜትር ኪዩብ ውሃ ወደ ሊትር ስንቀይረው ስንት ይሆናል የሚለውን ደግሞ ማወቅ አለብን ማለት ነው ስለዚህ ይህንን ለማወቅ አሁን አንድ ክሪስክሮስ እያደረግን እያባዛን መስራት እንችላለን ነገር ግን በቀላሉ እንደዚህ ያደረግን ጊዜ ላለመፍጀት ምን መጠቀም እንችላለን እንግዲህ አስቡት አንዱ ሜትር ኪዩብ አንድ ሺህ ሊትር ነች አደለ ሰማንያ ሜትር ኪዩብ ሲሆን ደግሞ ስንት ይሆናል ማለት ነው ስለዚህ አንዱ አንድ ሺ ነች ሰማኒያ ሲሆን ደግሞ ሰማኒያ ጊዜ አንድ ሺ ሊትር አለም ማለት እኮ ነው አደለ ስለዚህ በአጭሩ ምን ማድረግ እንችላለን ማለት ነው ቮሊዩም እዚህ ኳልስቱ ሰማንያ ሜትር ኪዩብ which is equal to ምን ማለት ነው 80 ሲባዛ አንድ ሜትር ኪዩብ ማለት ስንት ነች ብለናል ሺህ ሊትር ስለዚህ 80 ሲባዛ በ ሺህ ሊትር ማድረግ እንችላለን ስለዚህ ሰማንያ ሲባዛ በአንድ 1000 ስንት ይሆናል ስንት ዜሮ እዚህ 1 ይሆናል ስለዚህ አራት ዜሮዎች አሉ በኋላ አራት ዜሮን እንጽፋለን ስለዚህ ምን ማለት ነው ሺ ሊትር ስለዚህ አንዷ ሜትር ኪዩብ ሊትር ሜትር ሲሆን ደግሞ 80 ሊትር ውሃ ነው ማለት ነው ስለዚህ እዚህ ፑል ውስጥ ወይም ደግሞ እዚህ መዋኛ ገንዳ ውስጥ ያለው የውሃ መጠን ስንት ሆነ ማለት ነው 80 ሊትር ውሃ ነው ማለት ነው ያለው እንግዲህ በደንብ አስቡት እንግዲህ አንድ ሊትር ውሃ ምን ያክል እንደሆነ ስለዚህ እዛ ገንዳ ውስጥ ያለው ደግሞ 80 ሺህ እጥፍ የሚያክል ውሃ እዛ ውስጥ ይኖረና ማለት ነው ስለዚህ ቮሊዩሙ ወይም ደግሞ የውሃው ቮሊዩም 80 ሜትር ኪዩብ ወይም ደግሞ 8 ሺ ሊትር ነው ማለት ነው ስለዚህ በሁለቱም መግለጽ እንችላለን ስለዚህ ይህንን በደም መለየትና መረዳት ያስፈልጋል ማለት ነው አሁን ቮሊዩሙ 8 ሺህ ሊትር መሆኑን ካወቅን ሌላኛው ደግሞ ነው አገኙ የሚለን በሚሊ ሊትር አደለ ስለዚህ በሊትር እናቀዋለን መጠኑ 8 ነው በሚሊ ሊትር ሲሆን ስንት ይሆናል አሁን እዚጋ በደንብ ከተረዳ ነው አንድ ሊትር ስንት ሚሊ ሊትር ነው ብለናል አንድ ሊትር አንድ ሚሊ ሊትር ነው አደለ ስለዚህ አንዷ ሊትር አንድ ሺ ሚሊ ሊትር የምታክል መጠን ካላት ሰማኒያ ሺ ሊትር ስንት ሚሊ ሊትር ይሆናል ማለት ነው ይህንን እኮ አንዷ ሊትር አንድ ስለሆነች ሰማያ ሺ ሲሆን ደግሞ በአንድ ማባዛት ነው የሚሆነው ማለት ስለዚህ ቮሊዩሙ ስንት ይሆናል ማለት ነው ሺ ሲባዛ ስለዚህ ሊትር ማለት 1 ሺ ሊትር ስለሆነች በሊትር ቦታ አንድ ሺ ሚሊ አስገባለሁ ስንሰራ ስንት ይሆናል ማለት ነው ጊዜ አንድ ዜሮዎች አሉ የመጀመሪያው ሺ ዜሮዎች አሉ እነዚህ ሁለተኛው ጋር ደግሞ ሶስት ዜሮዎች አሉ ሁለቱን ስንደምራቸው ስንት ይመጣል ሰባት ዜሮዎች ይኖሩናል ማለት ነው ስለዚህ ስምንትን ከጻፍን በኋላ ከስምንት በኋላ ስንት ዜሮዎች እንደረድራለን ሰባት ዜሮዎችን እንደዚህ ደርድረን እንጽፋለን ማለት ነው ዩኒታችን አሁን ሚሊ ሊትር ሆኗል ማለት ነው አሁን ከሊትር ወደ ሚሊ ተቀየረ ስለዚህ ስንት ሆነ ማለት ነው ቁጥሩን እዩ ሰማኒያ ሚሊየን ሚሊ ሊትር ሆነ ማለት ነው አያችሁት ስለዚህ ሰማያ ሚሊዮን ሚሊ ሊትር ውሃ ይዟል ብለንም ልንጠቅሰው እንችላለን ወይም ደግሞ 80 ሺህ ሊትር ውሃ ይዟል አለም 80 ሜትር ኪዩብ ውሃ ይዟል እያለን መጥቀስ እንችላለን ማለት ነው እነዚህ እስካሁን ያገኘናቸው ሶስቱ ሚኒቶች ተመሳሳይ ናቸው አንድ አይነት ነገሮች ናቸው አንድ አይነት መግለጫ ነገሮች ናቸው የሚሆኑት ማለት ነው ስለዚህ ይሄንን እንወስዳለን ሌላኛው ደግሞ ከሚሊሊትር አገኘን አይደለ ከዛ ወደምን እንቀይላለን ወደ ዴሲሜትር ኪዩብ ነገር ግን እዚህ ጋር በደንብ ከተረዳችሁት አንድ ሊትር ከስንት ዴሲሜትር ኪዩብ ጋር እኩል ነው ብለናል አንድ ሊትር እና አንድ ዴሲሜትር ኪዩብ ተመሳሳይ አይደሉ ስለዚህ እኩል ናቸው ስለዚህ ሊትር እና ዴሲሜትር ኪዩብ ተመሳሳይ ስለሆኑ ቮሊዩሙ ደግሞ 80000 ሊትር ነበር ስለዚህ 80000 ሊትር ማለት ራሱ 80000 ሚሊዮን ማለት ነው 80000 ዴሲሜትር ኪዩብ ይሆናል ማለት ነው እኩል ስለሆነ በሊትር ቦታ ዴሲሜትር ኪዩብ መተካት ወይም ደግሞ ማስቀመጥ ስለሚሆን አንድ አይነት ነገሮች ናቸው የሚሆኑት ስለዚህ ሊትር እና ዴሲሜትር ኪዩብ ተመሳሳይ ናቸው ስለዚህ ቮሊዩሙ 80000 ሊትር ወይም 80000 ዴሲሜትር ኪዩብ መጣናለሁ ብለን ልንገልጽ እንችላለን ከዛ የመጨረሻዋ ደግሞ ነው አስቀምጡ የሚላል በሴንቲሜትር ኪዩብ ስንት ይሆናል አለን አይደል? ስለዚህ በሴንቲሜትር ኪዩብ ስንት ገልጽ ደግሞ አንድ ሚሊ ሊትር እና አንድ ሴንቲሜትር ኪዩብ ምንድናቸው ብለናል? እኩል ናቸው ስለዚህ በሚሊ ሊትር ያስቀምጠነውን በምን ማስቀምጥ እንችላለን በሴንቲሜትር ኪዩብ ማስቀመጥ እንችላለን እኩል ስለሆነ መጣናቸው ስለዚህ የዚህኛው የፑል ወይም ደግሞ የዚህ የመዋኛ ገንዳ ምን ያክል ውሃ ይዞ ነበረ በሚሊ ሊትር ስንገልጸው 80 ሚሊየን ስለዚህ ሰማንያ ሚሊየን ሚሊ ሊትር ውሃ ይዞ ነበረ ስለዚህ ሚሊ ሊትርና ሴንቲሜትር ኪዩብ ተመሳሳይ ስለሆኑ ምን ሆነ ማለት ነው 80 ሚሊየን ሴንቲሜትር ኪዩ ውሃ ይዞ ነበረ ስለዚህ ቮሊዩሙ አሁን በደንብ በተለያየ ዩኒት ስንገልጸው ቮሊዩሙ 80 ሜትር ኪዩብ ይሆናል ወይም ደግሞ በሊትር ከፈለግን 8 ሺ ሊትር በሲሜትር ኪዩብ ግለጹ ከተባለን 80ሺ ደሲሜትር ይሆናል ከዛ በሚሊ ሊትር ግለጹ ስንባል ደግሞ 80 ሚሊየን ሚሊሊትር ውሃ መጣ በሴንቲሜትር ኪዩብ ከሆነ ደግሞ 80 ሚሊየን ሴንቲሜትር ኪዩብ ውሃ እንደነበረ ኢቫሉዌት ማድረግ ወይም ደግሞ ካልኩሌት ማድረግ ይችለናል ማለት ነው ስለዚህ እናንተም በደንብ እዚህ ጋር መረዳት ያለባችሁ ነገር ከሜትር ኪዩብ ወደ ሊትር እንዴት እንቀይራለን ምን አይነት ግንኙነት ነው ያላቸው ስለዚህ አንድ ሜትር ኪዩብ አንድ ሺ ሊትር መሆኑን መያዝ መቻል አለብን አንድ ሊትር ስትሆን ደግሞ አንድ ሺ ሚሊ ሊትር መሆኗ እንይዛለን አንድ ሊትር ሲሆን ደግሞ ከአንድ ደሲሜትር ኪዩብ ጋር ተመሳሳይ ነው አንድ ሚሊ ሊትር ደግሞ ከአንድ ሴንቲሜትር ኪዩብ ጋር ተመሳሳይ ነው አሁን ለምሳሌ ስናነብ ሴንቲሜትር ኪዩብ ደሲሜትር ኪዩብ ሚሊሜትር ኪዩብ የሚለውንም ምን ማድረግ እንችላለን ኪዩብ የሚለውን እያስቀደምን ለምሳሌ ኪዩቢክ ሜትር ኪዩቢክ ሴንቲሜትር ኪዩቢክ ደሲሜትር እያልንም ልናነበው እንችላለን ስናነብ ችግር የለውም በዛ መልኩ መግለጽ እንችላለን ማለት ነው ስለዚህ እዚህ ቪዲዮ ላይ ያየነው ከአንድ ዩኒት ወደ ሌላ ዩኒት እንዴት አድርገን ለይዘት ወይም ደግሞ ለቮሊዩም በሚሆንበት ጊዜ መቀየር እንችላለን የሚለውን በደንብ አይተና ማለት ነው ስለዚህ የተለያዩ ቪዲዮዎቹንም እያያችሁ የተለያዩ ጥያቄዎችንም እየሰራችሁ ከአንድ ዩኒት ወደ ሌላ ዩኒት እንዴት መቀየር እንችላለን የሚለውንም በደንብ መረዳት ትችላላችሁ ማለት ነው ስለዚህ ለዛሬ የነበረን ቪዲዮ ይሄንን ይመስላል ሰላም ቆዩ